ጤና ይስጥልኝ የጌታ ወገኖች ስራ ነኝ ከካሊፎርኒያ ዛሬም አምስተኛውን መልእክታችንን ይዤላችሁ ቀርባለሁ ትላንትና ከግንዱ ጋር በመጣበቅ በእምነት መበርታት እንዳለብን የሚለውን ተመልክተን ነበር ዛሬ ደግሞ በእምነት ለመበርታት ከሚያስፈልጉን አንዱ መጣበቅ ሲሆን ሁለተኛው ደግሞ እንደተጣበቅን መቆየት የሚያስችለን በጸሎት መትጋት ነው ከጌታ ጋር በጸሎት መትጋትና መጣበቅ እንዳለብን ነው እና ለዚህ መግቢያ የሚሆነ ጥቅስ ይዤላችሁ የቀረብኩት በማቴዎስ ምዕራፍ 11 ቁጥር 28 ሁላችንም የምናውቀው ጥቅስ ነው ኑ እላንት ደካሞች ሸክማችሁ የከበደባችሁ እኔም አሳርፋችኋለሁ ይለናል ጌታ እንጸሊ እግዚአብሔር አምላካችን አባታችን እናመሰግንሃለን መልካም አምላክ ስለሆን እንደገናም ደግሞ ይህንን ጊዜ እናድል ስለሰጥህን ወደ አንተ የምንቀርብበትን ቃልህን የምንሰማበትን ልባችንን ለአንተ የምንከፍትበትን ርእስ ይዘን በፊት ቀርበናል እግዚአብሔር አባት ሆይ ስለማናቀው አደለም ነገር ግን የምናውቀውን እንደገና ለልባችን እንድታድስልን ህይወት እንዲሆንልን የበለጠ ከአንተ ጋር ለመጣበቅ እንዲያስችልን በፊት ቀረብን መሪያችን አስተማሪያችን ሆን ለእኛ ለልባችን ጌታ ሆይ የሚያስፈልገውን መልእክት እንድትልክልን በጌታ በኢየሱስ ስም አሜን አዎ ጸሎት ምን ይላል አንድ መጽሐፍ ላይ ሳነብ ጸሎት ልብን ለእውነተኛ ታማኝና የቅርብ ጓደኛ እንደምንከፍት እንደዚሁም ለአምላካችን ልባችንን መክፈት ማለት ነው ይላል ትክክለኛ አባባል ነው ጸሎት የህይወት እስትንፋስ ነው ይላል ደግሞ በሌላ ላይ እስትንፋስ ነው ህይወታችን ካልተነፈስን ትንፋሻችንን ሆልድ አድርገን ብንቆይ ብንይዘው ስንት ደቂቃ እንደምንቆይ እያንዳንዳችን እናውቃለን ብዙ ዋናተኞች ሀይለኞቹ ዋናተኞች የሚባሉ ምናልባት ለአምስት ደቂቃ ሆልድ ሊያደርጉ ይችሉ ይሆናል በቀዝቃዛው ውሃ ውስጥ ተነክረው ስለሚሄዱ ነገር ግን በሙቀት ቦታ ላይ አምስት ደቂቃ እንኳን መቆየት በህይወት አይቻልም ያንን ያህል ከቆየ እና ወጥቶ እንኳን ሲፒአር ተሰርቶለት ያ ሰው ህይወቱ ቢመለስ አእምሮው ግን የተጎዳ ይሆናል ከአምስት እስከ አስር ደቂቃ ባለው ውስጥ የሰው ልጅ አብቅቶለታል ህይወቱ አክትሟል ያለቀ ነገር ነው እና ለህይወታችን እስትንፋስ አስፈላጊ እንደሆነው መጠን እኛም ከጌታ ተለይተን ምንም ያህል ጊዜ መቆየት አንችልም በመንፈሳዊ ህይወታችንን ደስ ብሎን የምንቆይበት ህይወት ራሱ ትርጉም አግኝቶ የሚቆይበት ጊዜ ረዥም አይሆንም ስለዚህ ጸሎት የህይወት እስትንፋስ ነው የተባለው እንደዚህ ነው ሰው ሳይተነፍስ መቆየት እንደማይችለው ሁሉ እኛም ያለ ጸሎት ከጌታ ጋር ያለ መገናኘት ሀይላችንን ልናድስ እውነተኛ ህይወት ትርጉም ያለው ህይወት ልንኖር አንችልም ለምን እኛ በኃጢአት የተጨማለቅን የማንረባ የማንገባ የኃጢአት ብዜቶች ነን በተፈጥሯችን ስለዚህ ወደ እርሱ ቀርበን በነፃነት ከእርሱ የሆነውን ህይወት ካላገኘን የልባችንን አፍስሰንለት ከእሱ ኃይልን ካልተቀበልን በሰቀር ህይወት ትርጉም ሊኖረው አይችልም ለዚህ ነው ጌታም የልባችን እንድናፈስለት የጋበዘን በመግቢያችን እንዳነበብ ነው በማቴዎስ 1128 ላይ ምንድን ነው የሚለን ኑ ነው የሚለን ኑ ኃይል ያለው እሱ ብቻ ነው ሌላ እንደሱ ኃይል ያለው የለም ስለዚህ ኑ እላንት ደካሞች ሸክማችሁ የከበደባችሁ ሁሉ እኔም አሳርፋችኋለሁ የሚለን እንደዚሁም ደግሞ ጠይቁኝ ይላል ደግሞ ጠይቁኝ አዎ እሱ የኛን የልባችንን ስለማያውቀው ነው የምንጠይቀው ያውቀዋል ነገር ግን መሻታችንን እንድንነግረው ይፈልጋል መሻታችንን ከሱ ጋር ልብ ለልብ ሊያገናኘን የሚችለው መሻት ሲኖረን ነው መሻታችንን ይዘን በፊቱ ስንቀርብ ነው ስለዚህ ጠይቁ ይሰጣችኋል ነው የሚለን ይሰጣችኋል ስለዚህ ጭንቀታችንን የልባችንን ችግር ሁሉ በውስጣችን ብናምቀው በሽታ ነው የምናፈራው ነገር ግን ወደ እርሱ ቀርበን በእግሩ ስር ተደፍተን በሱ ላይ ብንጥለው እሱ የታመነና ጻድቅ አምላክ ነው ይቅር ሊለን ጭንቀታችንን ሁሉ ሊያስወግድልን የእሱን ሰላም የእሱን ደስታ ሊሰጠን እግዚአብሔር ቃል ገብቷል ስለዚህ ለገባልን ቃል ኪዳን እኛም ታማኝ በመሆን በእግሩ ስር ለመጣል ወደ እሱ መቅረብ አለብን ጠላታችን ሰይጣን አይተኛም በተቻለው መጠን ባለው ኃይሉና አቅሙ እኛን የሚያዳክምበትን እኛን ተስፋ የሚያስቆርጥበትን እንዳንጸሊም የምንታገልበት አንተ ጸሎቴ ናትሰማም ከእንግዲህ ምን ከአንተ ጋር መታገል ያስፈልገኛል ብለን ወደ ተስፋ መቁረጥ እንድንሄድና ከአምላካችን እንድንለይ ለማድረግ እጅግ አድርጎ የሚጥር ከፍተኛ ኃይለኛ ጠላት ነው ያለን ነገር ግን እግዚአብሔር ይመስገን በጌታ በኢየሱስ ክርስቶስ የተሸነፈ ጠላት ነው ያለን እኛን ሊያሸንፈን ይችል ይሆናል ነገር ግን እኛ ከጌታ ጋር ከተጣበቅን ኃይላችን ከጌታ ስለሚመጣ ሊያሸንፈን በምንም አይችልም ለዚህ ነው ጌታም ለደቀ መዛሙርቱ ተግታችሁ ጸልዩ ያላቸው ስጋ ደካማ ስለሆነ ሊወድቁ ስለሚችሉ ይህንን ተናገራቸው እሱ እየጸለየ በህማማቱ ሊይዙት ሊሰቀል ነብሱ ተጨንቃባለችበት ጊዜ ይዟቸው ሄዶ በሉ እናንተ በዚህ በጸሎት ትጉ ብሏቸው እሱ ከነሱ ትንሽ ራቅ ብሎ ከአምላኩ ጋር አገናይዝ እያደረገ በጸሎት እጅግ እየቀረበ ባለበት ሰዓት ጌታ ሆይ እቺ ጽዋ ከኔ ትለፍ ፈቃድህ ቢሆን ይችን ጽዋ ከኔ ውሰድልኝ አለ ነገር ግን ያንተ ፈቃድ እንጂ የእኔ ፈቃድ አይሁን እያለ እየታገለ ባለበት እነሱም በጸሎት እንዲያግዙት እንዲረዱት ጠይቋቸው ባለበት ጸልዮ ሲመለስ ግን እነሱ አይናቸው ከብዶባቸው እንቅልፍ ይዟቸው ያገኛቸዋል በማቴዎስ 26 ቁጥረ 38 አርባ አርባ አንድ ስናነብ ይህንን ነው የሚነግረን ተኝታችኋልን ነው የሚላቸው ሲመጣ ተኝታችኋልን ንቁና ትጉና ጸልዩ አላልኳችሁ ምን ተግታችሁ ጸልዩ ተግታችሁ ባት ጸልዩ ግን ምን ትሆናላችሁ አላቸው ይወድቃሉ ፈተናውን ሊቋቋሙ አይችሉ ስለዚህ ንቁና ትጉና ጸልዩ ነብስ ተዘጋጅታለች ስጋ ግን ደካማ ነው ብሎ ነገራቸው ለአጭር ጊዜ እንኳን አብራችሁኝ መትጋት አልቻላችሁምን ብሎ እንደ ሁሉ አድርጎ አቅርቦላችኋል ለምን ስጋ ስለ ደከመ መትጋት ስላልቻሉ እኛንም ዛሬ ያበረከት እንዳያልፍብን የእግዚአብሔር ቃል የሚለምንን ወደ እኔኑ ነው የሚለን የእርሱን በረከት ለመቀበል እንድናንኳኳ ሳንታክት ሳንደክም መትጋት እንዳለብን ይነግረናል እሱ ደግሞ ምን ይላል ታዲያ ወደ እኔ የሚመጣውን ከቶ ወደ ውጪ አላወጣውም አልሰደውም ይላል በዮሐንስ ምዕራፍ 6 ቁጥር 37 ላይ ጸሎታችን ጌታን አያደክመውም በማንኛውም ጊዜ በየትኛውም ቦታ ብንሆን የልባችንን ለሱ ሁሉን ለሚችል ጌታ እንድናፈስ ተጋብዘናል በያዕቆብ ምዕራፍ አምስት ቁጥር 11 ላይ ያዕቆብ እንዲህ ሲል ይናገራል እነሆ በትዕግስት የጸኑት የጸኑትን ብፁዋን እንላቸዋለን እዮብ እንደታገሰ ሰምታችኋል አለ ጌታም እንደፈጸመለት አይታችኋል አሁ የዮብ መጽሐፍ ስናነብ እዮብ በትግስት ቢገለኝም እንኳን ከእርሱ ጋር አለ ጌታን እከተላለሁ ነው ያለው ቢገለኝም እንኳን ከእርሱ ጋር አጣበቃለሁ ነው ያለው ተጣበቀ እግዚአብሔርም ፈጸመለት እና እንደታገሰ ሰምታችኋል ጌታም እንደፈጸመለት አይታችኋል ጌታ እጅግ የሚምር የሚራራም ነውና ይላል የሚምር የሚራራም ነውና እጅግ ለሚታገል እንደ ኢዮብ ጸንቶ ለሚለምን እግዚአብሔር ዝም አይልም እግዚአብሔር ሳይራራ የሚቀር አምላክ አይደለም ግን ተስፋ ሳንቆርጥ ሳንደክም የልባችንን ሁሉ ለሱ ልናፈስለት የከበደንን ሁሉ ወደ እርሱ ልናመጣ ከእግሩ ስር ልንጥለው በየለቱ ይጠራናል ይጋብዘናል ጸሎት ሁልጊዜ ወደ አምላካችን የምንጠጋበት መጠጊያችን ነው መሸሸጊያችን ነው የእግዚአብሔር ስም የጸና ግንብ ነው ይላል ጠቢው ሰለሞን ሲናገር ጻድቅ ወደ እርሱ ሮጦ ይሸሸጋል አዎ የምንሮጥበት የምንሸሸግበት በጸሎት ነው በጸሎት ወደ እርሱ ስንቀርብ ነው ሁልጊዜም የጸሎት መስመሩ መገናኛው ክፍት ነው ክፍት ነው ስልክ ደውለን አውርተን ስንጨርስ እንዘጋዋለን አደለ እኛ ከኛ በኩል ጸልየን ስንጨርስ አበቃንንል ይሆናል ያ መስመር ግን ክፍት ነው እግዚአብሔር ሁልጊዜ መስመሩን ክፍት አድርጎ ጆሮውን ወደ እኛ ዘንበል አድርጎ የሚጠብቅ አምላክ ነው ኃይል የምናገኝበት መስመራችን ነው ስለዚህ በዚህ በመታመን በየለቱ ወደ እርሱ መቅረብ በየደቂቀው በየሰዓቱ ባገኘነው ጊዜ ሁሉ በፊቱ መቅረብ መትጋት አጥብቀን ከእሱ ጋር መጣበቅ አለብን ይህን የምናደርገው የማያሳፍር ታማኝ አምላክ ስላለ ችግርና ፈተና ሲመጣብን መብረክረክ የለብንም ጳውሎስ በእስር ቤት ሆኖ እንኳ ሞት ከፊቱ ተደቅኖ እያለ እንዲህ ሲል ተናገረ በሁለተኛ ጢሞቴዎስ ምራፍ 1 ቁጥር 12 ሁለት ላይ ያመንኩትን አውቃለሁ የሰጠሁትንም አደራ እስከዛች ቀን ድረስ ሊጠብቅ እንዲችል ተረድቸዋለሁ አለ እስከ መቼ ወይም እስከሚሞትበት ጊዜ ወይም ደግሞ እስከሚያወጣው ከእስር ቤት እስከሚያወጣው እስከዛች ቀን ድረስ ሊጠብቅ እንዲችል ተረድቸዋለሁ የሰጠሁትን አደራ የሚጠብቅ አምላክ ነው አደራ የሚበላ አምላክ አይደለም ብሎ ነው የተናገረው የእስራኤልም ልጆች እንደዚሁ በጉዟቸው እያሉ ገና ከግብፅ ወጥተው እፎይ ብለው በዛ ሌሊት የእነሱ ልጆች አምልጠውላቸው የጠላቶቻቸው ልጆች አልቀው ጠላቶቻቸው እንስሳት ሰው ሳይቀር እያለቀሰ እነሱ ግን እግዚአብሔርን እያመሰገኑ እየተጓዙበት ባለው ላይ ዞር ብለው ሲያዩ ከኋላቸው እንደገና አንሰራርተው ጠላቶቻቸው የሰራዊት ሰራዊት በሙሉ ተከትሏቸው እየሮጠ እየመጣ እንደሆነ በፈረስ እየጋለቡ ሲመጡባቸው አዩ ከፊታቸው ደግሞ ሲያዩ ቀይ ባህር ድቅን ብሏል እዴ ከኋላ ጠላት ከፊት ቀይ ባህር በጎንና በጎናቸው ደግሞ ሊዋጥጡት የማይችሉት ተራራ ሊወጡበት የማይችሉት ተራራ ነው እግዚአብሔር ከምን አይነት መንጠራቅ ቦታ ላይ እንዳስገባቸው እናስብ በዛ መንጠራቅ ቦታ ላይ ግን እነሱ እንዴት ሆኖ ተገኙ ወደ ፍራት ዋጣቸው ማጉረምረም ሙሴን መጮ ጀመሩ በሙሴ ላይ እንዲህ ለዚህ ነው እንዲህ ሙሴ ግን ምን አላቸው አትፍሩ ሙሴ ወደ እግዚአብሔር ጸሌ እግዚአብሔር ደግሞ ምን አላቸው አትፍሩ እነዚህን ዛሬ የምታዩቸውን ጠላቶቻቸውን ለዘላለም አታዩቸውም ስለዚህ ምን አለ ወደፊት ሂዱ ነው ያላቸው ሂዱ ወደ ኋላ መመለስ የለም ወደፊትም ጎንም እንዳይሄዱ መውጫ የለም ያለው መንገድ ሂዱ ነው ወደ ባህሩ ባህሩ ውስጥ ገብተው ሰጥመው የሚሞቱ መስሏቸው ነበር እግዚአብሔር ግን እግራቸው ወደ ውሃው በገባ ጊዜ ያንን ውሃ በሙሴ በትር አማካኝነት ከፈለላቸው የሙሴ በትር ሲከፍለው ሲመታው ባህሩ ተከፈለ በደረቅ መሬት ተሻገሩ ሄዱ ስለዚህ እግዚአብሔር ዛሬም እኛን የሚለን ነው ወደፊት ሂዱ ነው ጭንቀት ችግር መከራ አይገጥማችሁም አላለንም። ነው በዓለም ሳለባችሁ እስካላችሁ ድረስ መከራ አለባችሁ ዮሐንስ 1633 ነገር ግን አይዟችሁ አለን እኔ ዓለምን አሸንፌዋለሁ አለ ያ አለምን ያሸነፈው ጌታ ከኛ ጋር ነው ስለዚህ ወደፊት ሂዱ ነው የሚለን ጸሎት በጸሎት መትጋት የሚያሳየን ይሄ ነው እኛም በእንደዚህ አይነት ሁኔታ እንኳን ሆነን እያለን በክርስቶስ ላይ በመታመን ወደፊት እንድንጓዝ ይሄ ያበረታታናል የእስራኤል ልጆች ታሪክ የጳውሎስ ታሪክ ጌታ ኢየሱስ ለደቀ መዛሙርቱ የተናገረው በርቱ ጸልዩ ትጉ ያላቸው ለእኛም ዛሬ ይህንን ይለናል ጌታችን እና በዚህ በመታመን ወደፊት ለመጓዝ እንድንችል ጌታ በጸጋው ይርዳን እንጸልይ ምህረትህና ቸርነትህ ብዙ የሆነ የዘላለም አምላክ እግዚአብሔር አባታችን እናመሰግንሃለን ምስጋና ለአንተ ይሆን ጌታ ሆይ ደካሞችነን ኃጢአተኞችነን ዝንጎዎችነን ጌታ ሆይ ተስፋችንም ቶሎ ይላላል እግዚአብሔር አባት ያንተና የእኛ ቀን አቆጣጠር ይረዝምብናል እንደምትመልስ እናውቃለን እንደምታደርግ እናምናለን ነገር ግን ቀኑ ሲረዝም ልባችን ሲዝል እግዚአብሔር አባት ወይ ከተፍ የምትል የምታጸና የምታበረታ አንተነህና አሁንም በቃልህ እየደገፍከን እዚህ አድርሰህናልና ወደፊትም ደግሞ ከእኛ ጋር እንድትሆን ብርታትህን ሀይልህን እንድትሰጠን እስከ መጨረሻ የሚጸና እርሱ ይድናል ተብሏልና ጸንተን በርትተን ከአንተ ጋር ለመቆም እንድንችል እንድትረዳን እንለምንሃለን እግዚአብሔር አባታችንና አምላካችን መጠጊያችንና መሸሸጊያችን ሁለንተናችንን ላንተ ሰጠን አበርታን አጽናን እግዚአብሔር አባት ወይ አንተ ከእኛ ጋር አሁን አንተ አጥብቀ ያዘን እኛማ ደካሞች ነን ልመናችን በፊትህ አንተ አጥብቀህ እንድትይዘን ነው የምናቀርብልህ ጸሎታችን ይሄ ነው ጌታ ሆይ እኛንም ልጆቻችንም ወገኖቻችንንም በጸሎት እንድንለምን እንድናቀርባቸው የጠየቁንን ሁሉ አንተ እንድትማለዳቸው አንተ ጸሎታቸውን እንድትሰማ ኃይልና ብርታት እንድትሆንላቸው ለወገኖቻችንም ሁሉ እንድደርስላቸው እንለምንሃለን በአንድነት ሁነን የምናቀርበውን ጥያቄያችንን በጌታ በኢየሱስ ክርስቶስ ስም እንድትሰማ እንድትመልስ ልንለምንሃለን አሜን school